በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 174ኛ ነው። በ173ኛ እና በ172ኛ እጅግ በጣም ብዙ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ አጠር ማለት ሆነ አይታችሁ ሳይሆን ብዙ ፍሬ ነገር አገኝበታለሁ ብላችሁ አስባችሁ በደንብ አዳምጣችሁ ለሌሎችም ሰዎች ሼር እንድታደርጉ በእግዚአብሔር ስም አሳስባለሁ። በመሃል የምለቅላችሁ አንዳንድ ማስታወቂያዎችንና የተለያዩ መልእክቶችንም በዛው እየሰማችሁ ከቁም ነገር እንድትቆጥሩት ፈልጋለሁ። በባለፈው አንድ እህታችን ቅዱስ ቁርባን በመትቀበልበት ጊዜ ላይ የገጠማትን ችግር አውርታኝ የሷን ታሪክ ነገር ለማቅረብ አስቤ ነበር። ግን በቤተ ክርስቲያናችን ላይ ያለን አሳሰብ ሁልጊዜ ጥሩ እንዲሆን ስለምፈልግ ብቻ ይሄንን ታሪክ ትቻለሁ። ቤተሰቦቿ በጣም በጉጉት ይጠብቃሉ ገጠመኙን ላቀርበው። ግን ከባለቤቷም ጋር ከቤተሰቦቻቸውም ጋር ተነጋግሬ ተስማምተን አንድ ጥሩ ነጥብ ላይ ደርሰን ችግር ፈጥራዋል የተባሉትም አባት ችግሩ ደረጃ እንደደረሰ ገና በፖሊስ እጅ ያለ ጉዳይ ስለሆነ መጨረሻው ታውቆ ነው ገጠመኙን ማቅረብ የምፈልገው ብዬ እዛ ቦታ ላይ ያሉ ሰዎች ተናግረያለሁ። አብዛኞቹ ፖሊስ ጣቢያ አካባቢ በፍርድ ቦታ ላይ ያሉ ሰዎች ምናምን ገጠመኙን በዚህ ሳምንት እንደማቀርበው አድርገው ነበር የሚያስቡት። ግን መጀመሪያ ጥግ ያዝ የፍርድ ቤቱም ጉዳይ፣ ከዛ ቀጥሎ ደግሞ የሽምግልናው ጉዳይ ሁሉ ነገር ቦታ ያዝልኝና ገጠመኙን እለቅላችኋለሁ። ይሄን መልእክት ማስተላልፈው በሰሞኑን አንድ የሆነ ቦታ ላይ ገጠመኙን መምህር ተስፋዬ በዚህ ሳምንት መልቀቁ አይቀርም ብላችሁ በጉጉት ስትጠብቁ የነበራችሁ ቀጥታ ስትመለከቱ የነበራችሁ ሰዎች ስላላችሁ ነው። ወደ ዋናው ወደ ዛሬ ገጠመኛችን ስንመለስ ደግሞ እጅግ በጣም የሚገርም ግን እንደ ቀላል የምናየው ሁልጊዜ ደጋግሜ እናገራለሁ፣ በመስሪያ ቤት ላይ በስልጣን ላይ በገንዘብ በሀብት በንግድ ላይ ተቀምጣችሁ ስንት መኪና ገዛው፣ ስንት ቤት መግዛት ይቀረኛል፣ ስንት ብር አለኝ፣ ለልጆች ምን ላድርግላቸው ብላችሁ ውጭ አገር ልኮ እስከ ማስተማር የምትመኙ የምትታትሩ የምትተጉ በጣም ጠንካራ ቤተሰቦች ትኖራላችሁ። በተለይ አባት እየደከመ እየመጣ ሚስት ቤት የምታጠፋ ከሆነ ሚስት ደግሞ በጣም ደክማ ወገቧ እስኪቆረጥ ሰርታ ባል ደግሞ የሚያበላሽ ከሆነ በቤትም በውጭም ማለት ነው የሚያበላሽ ከሆነ ችግሩ ምንጩ ከየት እንደሆነ አንዱ ቆም ብሎ ማስተዋል ካልቻለ አስቸጋሪ ነው ብዬ በተደጋጋሚ ነግሬያቸዋለሁ። አሁን እዚህ የምነግራችሁ ታሪክ ውስጥ ምንድን ያለው እንደ ቀላል የሚታሰቡ በጣም ትንንሽ ነገሮች ችግር ይፈጥራሉ ተብሎ የማይታሰቡ ነገሮች በጣም ትልልቅ ቦታ ላይ ችግር ፈጥረው ያልተገመቱ ትልልቅ ጉዳዮችን ሲሰርዙና ሲያበላሹ ነው የምታዩት። ታሪኩ እንዲህ ነው። እኚህ እናት ለለቅሶ ወደ ክፍለ ሀገር ይሄዳሉ። ወደ ክፍለ ሀገር ሄደው ከገጠር አንዲትን ምስኪን ልጅ ያመጣሉ። ያቺ ምስኪን ልጅ ከነ ልብሷ በመጣችበት ልብሷ እዚህ አዲስ አበባ 2 ዓመት እዛ ቤት ውስጥ ሰርታለች። ልብስ ቀይሪ ብለው ዘመድ ሲመጣ እንደውቺ ልጅ ልብስ አታስቀይሪያትም፣ እንደው ዝም ብላ ከገጠር በመጣችበት ልብስ ነው እንደዚህ የምታወያት ቤት ውስጥ ስራ የምታሰራት ሲባል እሷ መች ሌላ ልብስ ትወድና የከተማው ልብስ በሙሉ የተበላሸ ነው የሚመስላት፣ ሌላ ልብስ እንግዛልሽ ስትባል እምቢ አለች ብለው ነገሩን ለበስበስ አድርጎ ያልፉታል። ግን ልግዛልሽም አላሏትም፣ ልቀይርልሽም አላሏትም። አሁን እቺ ልጅ ዘመድም አይደለችም፣ ግን ከዛ ከሄዱበት አገር በሰው የተገኘች ልጅ ናት። ወደ አዲስ አበባ መሄድ ትፈልጋለች፣ መስራት ትፈልጋለች ተብላ የመጣች ልጅ ነች። ስትመጣ እድሜዋ 15 16 ዓመት ቢሆናት ነው። እና የገጠር ኑሮ ደግሞ ታውቁታላችሁ፣ በጣም ቀጭን ክስት ያለች ምስኪን። ሁሉም እንደዛ ናቸው ማለት አይደለም፣ የተመቻቸው ይኖራሉ። ግን እዛ ሆና አልተመቻትም እቺ ልጅ። ምክንያቱም እዛም ሆና በእንጀራ እናቷ ትኖር የነበረች ልጅ ስለሆነች በጣም አስቸጋሪ ህይወት ውስጥ የነበረች ናት። እና አንድና አንድ ትልቅ ማሰብ ያለባችሁ እቺ ልጅ እዚህ አዲስ አበባ ስትመጣ ለመጀመሪያ ጊዜ የምታውቀው ቤት ይሄን ቤት ነው። ለመጀመሪያ ጊዜ የምታውቃቸው የቤትም በቤት እኚህን ሴትዮ ነው። ከዛ የአዲስ አበባ ኑሮ ለማየት ደግሞ ቴሌቪዥን ታያለች። አንዳንዴ ሱቅ ስትላክ ደግሞ ሱቅ ነው የምትወጣው። ከዛ ውጪ ሌላ ቦታ አትሄድም። ጥምቀት ሲሆን ከወሰዷት ተወሰዷት። ከዛ ውጪ ግን አዲስ አበባን ለማወቅ ካመጧት ሴትዮ እጅ መውጣት ስለማትችልና ሌላም ደግሞ መውጣት ሞራሉ ስለማይኖራት ያላት አማራጭ ምንድን ነው? ፍርሃቷን እስከምታስወግድና በአራዳ ቋንቋ ደፋር አይን አውጣ እስከምትሆን ድረስ እዛ ሰፈር ላይ እየሳቀች እየተጫወተች እየተሽኮረመመች መቆየት ነበረ።
ከጊዜ በኋላ ግን ሱቅም ስትላክ ምን ስትል አንዳንድ ቤቶች ስራ የሚሰሩ የተለያየ ድርጅት ውስጥ የሚሰሩ ሰዎች ዘበኞችም ሊሆን ይችላሉ ያያዋታል ይወዷታል ያን ያክል ብዙም ቆንጆ ባትባልም በቁርበታችን ማለት ነው በቆዳ ቆንጆ ባትባልም ግን ደግሞ ልጅነቷ ጎልቶ ይታያል ልጅቷ ላይ እና እትዬ ረፍት ስጡኝ ትላቸዋለች የምን ረፍት ምን ያደረለ እንዴ ከገጠር ያመጣውሽ የት ሄደሽ ልታርፊ ነው አይ አንዳንድ ሰዎች አንዳንድ ጓደኞች ይዣለሁ እና ረፍት ይስጡኝና ትንሽ ሄጄ ወጣ ብዬ ተዝናንቼ ልምጣ ትላለች እንዴናተና ብሎ ይናደዳሉ በስንት አመቷ በገባች በሁለት አመቷ አስቡት ሁለት አመት ሙሉ ከዛ ሰፈርም ከዛ አካባቢም ከዛ ግቢም ርቃ አጣቀ እና ወጣ ብዬ ልጆቹትም ያው የደረሱ ከኔ እድሜ ትንሽ ከፍ ያሉ ቢሆኑም ግን ደግሞ እኔን እንደሰው እርሶም ሁላችሁም እንደሰው ቆጥራችሁ ይዛችሁኝ ስለማትወጡ ቢያንስ አይታርገይ በመጣ አስተላለች አይሆንም ተብላ የመጀመሪያው ወር ተቀጣለች ማለት ይተቀጣለች ማለት አይሆንም ተባላለች ሁለተኛ ወር ላይም እትዬ አሁን ምጄ ልጫውት ግድ የለውም ለዝናና አንዳንድ ሴቶች ጓደኞች ይጃለው የት ቤት ያሉትን እዚ ቦታ ላይ ሄደው ይጠይቃሉ እናንተ ናችሁ ልጄን ነን ጣምትሏት ለታበላሹብኝ ነው ይላሉ እንዳሳደገናት እንደተንከባከበ ምናምን ከዛ ሰራተኛው ምን ብትላቸው ጥሩ ነው የዛ ቤት ሰራተኛ ማለት ነው ልብሷን መቀየር ያቃተሽ ደሞ ልጄ ታያለሽ እንዴና አለቻት ቤት ውስጥ የሚወራውን ወሬ እናቶች የሚያወሩትን ወሬ አወጣችሁ ሰራተኛው ማለት ነው ከዛ በዛ ይናደዱና ጭራሽ እንዲያውም አትወጣም ብሎ ተናደው አትወጫትም ከዚህ በር ይላሉ ያው የምትገምቱት ከዚህ ቤት ትጠፋለች ብላችሁ ነው የምታስቡት በቃ እንቢ ከተባልኩኝ እጠፋለሁ ትላለች ብላችሁ ነው የምታስቡት ግን አይደለም እጠፋለሁ በሚለው ሐሳብ ውስጥ ጥሩ ነበር ወጣ ቢያንስ ማየት የምትፈልገውን ካየች በኋላ በትንሹ የተወሰነ ነገር ተጎርታብ ሊሆን ይችላል አንድ መስመር ትይዛለች ወይ ደግሞ የሚያስቡላት ልብስ የሚቀይሩላት ቤት ልትገባ ትችላለች ግን እቺ ልጅ አገሯ ያለች እናቷም በጊዜ ስለሞተችባት አባቷ ሌላ አግብቶ ከእንጀራ እናቷ ጋር ትኖር በነበረበት ሰዓት እንጀራ እናቷ መተት ቤት ጠንቋይ ቤት ደብተራ ጋር ማትሄድበት ስለሌለ በደንብ አድርጋ ነው ጠንቋዮቹን የምታውቃቸው ነይ ብላ እጇን ይዛ ወስዳ በደንብ አድርጋ ነው ጠንቆላውና ድግምቱን ያሳየቻት ሂጂ ለጠንቋዩ ቡና ፊለት ካድሚለት እያለች እና በቃ እንደ እንትን ነው የምታየው እንደ ባህልና እንደ ጥበበኛ ሰው እንጂ የምታየው እንደ መጥፎ አታየው ኢቭን አንዳንድ ጊዜ ቤተክርስቲያን አንዳንድ ጊዜ ጠንቋይ ቤት መሄድ እንደ ኢትዮጵያውያኖች ባህል ነው ወይም ደግሞ ወጉ ነው ብላ ነው የምታስበው መጥፎ ነው ብላ አታስብምና እንዴ ናች ሴትዮማ አስራታለው ቆይ እዚህ ሀገር ጠንቋይ ቤት የለም ብላ ጓደኞቿን ትጠይቃለች አለ አሳይሻለሁ ብሎ እዚህ አዲስ አበባ ውስጥ አለ የተባለ ቦታ ይወስዷታል ደሞዝም የተወሰነ መልኩ አንቺ ጋር ይቀመጥና ገንዘቡ አገሪሽ ስትሄጂ ይዘሽላቸው ትሄጃለሽ ብለው ገንዘቡን እሷ ጋር ማስቀመጥ ጀምሯል ለምን እዛ ሀገር ስማቸው እንዲጻፍ አልፈልጉም ይህ ሴትዮ ከመጀመሪያው ቢጠነቀቁ ጥሩ ነበረ በገንዘብ በኩል በላቻት ገንዘቧን ወሰደችባት እንዳይባሉ እንደተጠነቀቁ ሁሉ ለልጅቷ ደግሞ ቀስ ብለው ገበያ ሲወስዷት ቢወስዷት ወይ ደግሞ የሆነ ቦታ ሲሄዱ አብረው ይዘዋት ቢሄዱ ጥሩ ነበር መንገድ እንዳታውቅ ማድረጉ የበለጠ የሚጎዳቸው ራሳቸውን ነው እና እቺ ልጅ በድብቅ ጠንቋይ ቤት ትሄዳለች ጠንቋይ ቤት ሄዳ ስትመጣ ግን ያው ዱላ ነው የሚጠብቃት ወይም ደግሞ ቁጣ ነው የሚጠብቃት የምታስበው እንደዛ ነው ልጅቷ መታት አጣቀም ሴትየዋ ግን በቃ አሁን ገደለችኝ የት ሄድሽ ብትለኝ የት ላለው ምክንያቱም ተልካ የምትወጣው ሱቅ ብቻ እንጂ ገበያ እንኳን አትሄድም ስለዚህ እኔ የምሄድበት ሄድኩኝ በቃ ብዬ ድርቅ እላለሁ ስትከለክኝ ሄጄ መጣሁኝ ከፈለግሽ ምችኝ ይኸው ለመመታት ዝግጁ ነኝ ብዬ ራሴን አዘጋጃለሁ ብላ ነው ግን ስትመጣ ጭራሽ በቃ እንዴት ነሽ የት ሄደሽብኝ ነው እኔ እኮ ጠፋሽብኝ እኮ እንደው እባክሽን አትቀየሚኝ በቃ ችግር የለውም ፈቅድልሻለሁ ትወጫለሽ እባክሽ እንደዚህ ጥፍት አትበይብኝ አስደነገጥሽኝ እኮ ብለው ልስልስ ብለው የምትበላው አቅርበውላት የምትገዛው ልብስ ልብስ መግዣ ገንዘብ ሰጥተዋት ከደሞዝሽ እንዳትነኪ ብለዋት በማግስቱ ገበያ ወስደው አሳይተዋት ምናምንና ረረ የአዲስ አበባ ጠንቋይ እንደዚህ ነው እንደ ባንዴ የሚያስከብረው ብለትልና በቃ ከፈቀዱልኝ መብላ በ15 ቀን አንዴ ተፈቀደላት የት እንደምትሄድ ለመሰለል ሞክሮ ነበር ሴትየዋ ግን በፍጹም ሊያገኙዋት አልቻሉ ብን ብላ ነው የምጠፈው ልጅቷ መጀመሪያ ቀን ከሴቶች ጋር እንደሄደች ነው የተረዱት ሁለተኛው ቀን ግን አላወቁም እና እስቲ ንገርኝ ምንድን ነው ጓደኛሽ እንዲህ አሏት አዎ ትዬ እኔ ግልጽ ልነግሮት ነው ጓደኛ ይዣለሁ እኔ አሁን እድሜ 19 ዓመት ሆኖኛል
ማነው 18 አመት ሆነኛል እና በእኛ ሀገር ደግሞ እንደዚህ በ18 አመት ጓደኛ የሚያስ ወጉ ነው ቶሎ መውለድ ነው እንዲያው ምናምን ብላ ታስቃቸዋለች እና ቀስ ይያሉ የተግባቡ ምናምን አብሮ መብላት ሁሉ ጀመሩ እንዴ አዲስ አበባ ጠበኛ ያለች በቃ ልጅቷ በጣም የሴትዮዋን ቦታ የእንትን የማለት የመረከብ ነገር ስትጀምር ማን ይቀንተን ይላል ይነቃል እህትዮዋ የሴትዮዋ እህት እዛ ቤት አንዳንድ 15 ቀንም 20 ቀንም እየቆዩ ይሄዳሉ እና ይሄ ነገር ደስ አላለኝ ብላ እሷ ደግሞ መልሳውንም እሾህም በሾህም ጠንቋይ ቤት ትሄዳለች ምንድነው እዚህ ልጅ ጉዳይ ፎቶዋን ወስዳ ምንድነው የምታደርገው ሲባል አይ እህትሽን እንግዲህ እንደዚህ እንደዚህ አድርጋ አፍዝዛታለች አስደንግጣታለች ትልና ስትል እንዴናትና ትልና ወስዳ እህቷን ትነግራታለች እንዲያርጋ ጠንቋይ ቤት ሄደችው ትራታለች ልጅቷ ጠንቋይ ቤት እንደምትሄድ ሴትዮዋ ቢሰሙም ግን አይምሯቸው ልክ አይደለም መጀመሪያ መንፈስ ስለገባባቸው በደንብ ስለማይሰሙ ሄጀርዛ ደግሞ እቺ ህፃን ልጅ እንዴት ነው ጠንቋይ ቤት የምትሄድ በአዲስ አበባ ምኑን አውቀው ብለው እህታቸውን አዋርደው ከቤት ይሻ ያስወጣታል አልሰማ ብለው አንዳንዴ መስማትም ጥሩ ነው አንዳንዴ ደግሞ አለመስማት ጥሩ ነው ከዚህ ጋር በተያያዘ እህትየዋ ከዛ ቤት ሰዓት መጣ ተጠፋለች እቺ ልጅ ጓደኛ እንደያዘች ስትነግራቸው ትንሽ ቅር ይላቸዋል ለጊዜው ደስተኛ መሰሉ ግን ቅር ይላቸዋል ለምን ዲቃላል ተመጣት ይችላልች አንዳንድ ነገር ይኖራል ብለው ፈርተው ነበር ግን የሆነ ሰዓት ላይ ምን ካላቸው ተነስተው እንደሄደ አያቁም ንቅት ብለው መቆጣት ጀመሩ ለካ እህትየዋ አዛ ሆና ደግሞ እህቴማ መንቀት አለባት ብላ ሌላ ቦታ ትሄዳለች በደብተራ በምን ወደ እህታቸው እህቴን ከዚህ ነገር ነፃ ልጅቷ ከዚህ ቤት እንድትወጣ ከዛ ወጪ ልኝ ከዚህ ቤት ማማር ጀመሩ ሴትየዋ ወጪ ልኝ መቃል ፈልግም እንዴ ምንሆን አሻል ማዬ ብላ ልጅቷ ያ ሰርቶልኛል የምትለው ጥንቆላ ለመስራቱ ስታይ ምንሆን አሻል አይ ወጪ ልኝ መቃል ነግረሻለሁ እኔ አልወጣም እንግዲህ ዝም ብለሽ ወጪ ልኝማ አትይኝም እኔ ምን እንደሆነ ሳትነግሪኝ አልወጣም ትላለች ልጅቷ መመላለስ ጀምራለች ከዛ እሺ በቃ ረፍትም አልጠይቅም እዚህ ሆናለሁ ከዛ ምቀኛ ሆነች እህትየዋ ጭራሽ እንግዲህ የክፋት የማን መንፈስ ነው የመጣው የዛች እህትየዋ መንፈስ እዚህ ቤት ለእህትየዋ በማገዝ በሚመስል መልኩ ስለገባ ልጅቷ ላይ በጣም አይለኛ ምቀኛ ሆኖ ተነሳ ማለት ነው አይለኛ በቃ ከዛ ልጅቷ ክፉ ሆነች የባሰ ራሳቸው እህትየዋ ክፉ አረጓት ልጅቷን ነገር ፈለጉ ማለት ነው በቃ እና ይሄ ሁሉ በዚህ ያልፋል እና ከሆነ ግዚያት በኋላ እንግዲህ ዘመን አልፎ ምናምን እንደዚህ አንድ አመት ሁለት አመት አልፎ እድሜዋ 20 አመት አካባቢ ሲሞላ አልፈልግም በቃ ይምላ ከዛ ቤት ትወጣለች ሌላ ቤት ትገባለች አለፈ በዚህ ይሄ ቤት ተጠናቀቀ የዚህች ልጅ ወጣች ከዚህ ቤት እኚህ እናት ከስንት አመት በኋላ ዘንድሮ 2016 አመተ ምህረት መስከረም 3 ጊዜ መስከረም 2 ነው ይቅርታ መስከረም 2 የመጥምቅ ዮሐንስን በዓል ለማክበር ኤልያስ ይኬዳል አይደል ታቆታላችሁ ኤልያስ እንጦጦ ማርያም ኤልያስ ገዳም ብዙዎች ይሄደው ያከብራሉ እና ዘበ ሚሉበት ሰዓት ድንገት አጅሬው በድግ ይላል መንፈሱ ይነሳና ምን ቆርጦ እኔ መጣሁት ወየው እዚህ መምጣት አልነበረብኝም ብለው ቀውጥ ያረጉታል በቃ ይጮሃሉ ቦታው ሰው በሙሉ ዳለ ተቀተረበሸ የሚያወሩት ነገር ግን ፍሬ ነገር አለው ምንድነው አዋረድከኝ ኤልያስ አዋረድከኝ ቅዱስ ኤልያስ አዋረድከኝ ይላል መልሶ ደግሞ ቅዱስ ሚካኤል አዋረድከኝ ይላልና የሆነስ አጋዥ ብቻቸውን የመጡት አጋዥ እንደሚያስፈልጋቸው አውቆ አንድ ልጅ ጠጋ ይልና ያው የኛን ትምርት የሚያዳምጥ ሰው ነው እንደናንተ ጎበዝ የሆነ ሰው ነው ይጠጋና ማማ ምን ሆኖ ነው ይላቸዋል ወደ ልባቸው መለስ ሲሉ እኔ እንጃ ልጅ ምን ነው ሲግዚ አላመሞትም ራስዎትን ትንሽ አልደከሞትም አው ደከመኝ ምን ሆኜ ነው አሉ ጮኸው ነው የወሎት ብሎ በሞባይል ራሳቸውን ሲሆኑ መጠየቃቸው ስለማይቀር ቀርጿቸዋል በቪዲዮና የወሎት እኮ ጮኸው ነበር ብሎ ሲያሳያቸው የሚለፈልፉት ሴትዮዋ የሚለፈልፉት ነገር በሙሉ የቤት ሰራተኛዋ ምን እንዳደረገች የሚናገር ነገር ነው። አንደኛ ሴትዮዋን አፏን ዝጋ እንድታከብረኝ አድርግ የጎደለኝ እንድትሞላ ራሷ አስባ አዲስ አበባ ላይ ለአንዲት የ18 ዓመት የ17 ዓመት ልጅ ሊሟላ የሚገባው ማንኛውም ነገር እንዲሟላ ታድርግልኝ ብላን ያደረገችው አንደኛ። ሁለተኛ ነገር ደግሞ የገዛ ልጆቿን እኔ ላይ ክፉ አስባለች አይደለም አዎ የገዛ ልጆቿ እንደኔ ይበደሉ ምንም ጓደኛ ያዙ አይሳካላቸው ብላ ነበር ያሰበችው። እድሜዋ 20 አመት እስኪሞላት ድረስ የዚህ ሴትዮ ልጆች እማዬ ፍቅረኛዬን ተዋወቂው ብለው ጓደኛ ይዘው ሲመጡ በመጡ በሳምንቱ ይለያያሉ። እማዬ ተጣላን እኮ ብላ ታለቅሳለች። አሁንም ሌላኛዋ ሴት ልጃቸው 3 ልጅ ነው ያላቸው አሁንም ጓደኛ ይዛ ስትመጣ
ሁለት ቀን ባልሞላ ጊዜ ውስጥ አንዳንድ ቀን ጭራሽ ሴትዮዋ ያልተጠበቀ ዘረኛ ሆኖ ራሳቸው አገር ህግነት ነው ብለው ይጠይቃሉ። አይ እኔ አገሬ እንደዚህ ነው። አይ ሱን ማመቻጣውት ባለቤቴም እኮ ያቆሰለኝ ከእናንተ ዘር ተገኝቶ ነው አልፈልግም ይላሉ። እንዴ ማማ በዚህ ዘመን እኮ እንደዚያ ነገር የለም ሲል ጊዜ ተወጣ እንደሆነ ወጣ። አይ እንግዲህ እርሶ ስላልወደዱኝ ሳይሆን ልጆት ብቻ እንደዛ ትበለኝና ከዛ ተዋታለሁ መውጣቱንስ እወጣለሁ እርሶ ቤት ነው ብለው የወጡ ሁሉ አሉ። ይሄ ሁሉ ነገር ግን የሚሆነው አይነ ምድር ወይም ሰገራ እንደነካው በትር አድርጋቸው ልጆቹ የቀረቡት ወንድ በሙሉ አይሳካላቸው። ሴትዮዋ ከጓደኛዬ ከፍቅረኛዬ ጋር ከምወደው ጋር አለያይታኛለች፣ እምወደው ጓደኛ አለኝ እያልኳት ከቤት እንዳልወጣ ከልክላኛለች፣ ስለዚህ የእሷም ልጆች እንዲሁ ይሆኑ ብላ ነው ያስደገመችባት። ተመልከቱ እንግዲህ አሁን እቺ ልጅ ማን ይጠረጥራል እንዴት አደርጋለች ብሎ። ልጆቹ ምንም ጓደኛ ይዘው ይምጡ ብክን ነው የሚሉትና እንደው እናንተስ ምን ይያ ታመጡና ታስተውቁኝና ከዛ ደግሞ ተጣለን ትላላችሁ በቃ ምንም አትያዙ ብላ ልጆቹ አረፈደባቸው። በቃ ይሄ እድሚያቸው ባይሄድም ግን የማግባት ፍላጎታቸው ጥፍት አለ፣ ጭራሽ ወንድ ጠሉ። እና ይሄ ሁሉ ችግር የተፈጠረው በሴትዮዋ ችግር ነበር። በመጀመሪያዋ ያቺ ትንሽ ልጅ ያለች ባለማክበሯ ምን አለበት እስቲ ልብሱን ብትቀይርላት፣ ጸጉሯን አጥባ ወይም ደግሞ ጸጉሯን እንድትታጠብ አድርጋ ጸጉር ቅባት ብትገዛላት፣ ለብቻዋ ፎጣ፣ ለብቻዋ ማበጠሪያ፣ ለብቻዋ ቫዝሊን፣ ይሄ ያንቺ ነው በቃ ንጽህናሽን ጠብቂ ብትላት ምን ችግር አለው? ጥቅሙ ለሁለቱም ነው። ለምን ልጅቷ ንጽህናዋን በጠበቀች ቁጥር ቤት ውስጥም ንጽህና ይጠበቃል። ገጠር ለብሳ የመጣችው ልብስ ብቻ ሁልጊዜ እያጠበች እሱ እንድትለብስ ማድረግ ምን ይሉታል እስቲ ቤተሰቦች? አያችሁ፣ ለልጆቻችንም ለትዳራችንም ጠንቅ የምናመጣው እኛ ሆነን ለትንሽዬ ገንዘብ ለማትረባ ቅባት፣ ለዜኒት ቅባት። ይህን ሁሉ ደጋግሜ እናገራለሁ። እና ሴትዮዋ ቤተክርስቲያን ይሄዳሉ፣ ይመላለሳሉ። ሲመጡ ግን ሁልጊዜ ቡና ለማፍላት ሳር ይዞ ይመጣሉ። ቁጭ ብለው እሷ ነች የምታፈላላቸው። የእናቴ አባቴ ከራማ እንግዲህ ማማን ጠብቃቸው እያለች እንደዚህ ነው የምታደርገው። አንቺ የምን ከራማ ነው ዝም በይ ይሏታል፣ ሴትዮዋ ማለት ነው። እና አይወዱም ሴትዮዋ ብዙም ያን ያክል እንደዚያ ነገር ውስጥ አይገቡበትም። እና አይ ማማ አልገባሁትም እኮ እኮ በጣም እኮ የቤተሰብ እኮ በጣም ጥሩ ነው እኮ አንቺ ዝም በይ ይሏታል። ለቀልድ ነው የሚያልፉት፣ አልገባቸውም ነበረ። በኋላ ቪዲዮውን ሲያዩት አለቀሱ፣ ደነገጡ። ልጆቻቸውን ይሄን ልጅ ከልጆቻቸው ጋር አስተዋወቁት እና ለልጆች ታሳያለህ ብለው እጁን ጎትተው መኪና አላቸው እኚህ እናት፣ በመኪናቸው ከእንጦጦ ማርያም ከኤልያስ ገዳም ወደ ካሳንችስ ይዘው፣ ያው ሰፈር ካሳንችስ ነው። ይህም ችግር የለውም የታወቀ ነገር ስለሆነ ብዙ ሰው ስለሚያውቀው ታሪኩን ይዘው ይመጡና በሉ ይህን ቪዲዮ ተመልከቱ ይላሉ። ከፍተው በቴሌቪዥን ሲያሳያቸው አበዱ ልጆቹ፣ ደነገጡ። እማዬ አንቺ ችግር ነው፣ አንቺ ነሽ ለዚህ አበቃሹ፣ እንደዚህ በቃ ለዚህ አበቃሽ፣ አንቺ ነሽ ከገጠር አምጥተሻት ይላሉ። አይደለም እኔ ነኝ፣ በእኔ ጠንቅ ነው ከገጠር ስላመጣኋት ሳይሆን ለጸጉሯ ቅባት ማለት አቅቶኝ ወይም ደግሞ እንደው ጨርቅ መቀየር አቅቶኝ እኔ ነኝ ለዚህ የዳረግኳችሁ፣ ልጆቿን ተጫወትኩባቸው ይላል እዛ ቪዲዮ ላይ። በጣም ያላወራው ነገር የለም። ሰራሁላት፣ ተጫወትኩባት፣ በቃኝ ስል እፎይ ስል ወጥቼ የራሴን ትዳር መሰረትኩ ነው የሚለው። ልጅቷ ወጥታ የራሷን ትዳር መስርታለች፣ ተበቅላ ማለት ነው። እንግዲህ በዛ ባላት አይምሮ ባልተማረችበት ጭንቅላቷ አልተማረችም አለ። በቃ እርካታዋ መበቀለዋ ነው ሴትየዋን። ብትማር አትበቀልም አይደለም፣ ያልተማረም አይበቀልም። ስላልተማረች አይደለም ተበቃ የሆነችው። ምንድነው መማር ማለት መንፈሳዊ የሆነው መንገድ ቢያሳዩዋት ማለት ነው እንጂ ሀሁ ፊደል ያልቆጠረ የቆጠረ አስኳላ የቆጠረ ያልቆጠረ አይደለም። መጽሐፍ ቅዱስ መማር፣ መንፈሳዊ ህይወት መማር፣ አንድን ነገር በእግዚአብሔር ኃይል መበቀልና በሰይጣናዊ መበቀል ጉዳቱና ጥቅሙ መልሶ ለራስ ነው። እና ይገርማል። ልጅቷ እጅግ በጣም ሲበዛ በልጆቹ እድል ነው የምትኖረው። ጠንቋይ ቤት በሳምንት በሳምንት ትሄዳለች። የምትኖረው ኑሮ የሚገርም ነው። ነጋዴ ተዋውቃ ከነጋዴ ነው የተጋባችው። አሁን ያለችበትን አቋም ሴትዮዋ እየሰገዱ እየጸለዩ የእኛን ትምህርት ልጁ የእኛን ትምህርት እንዲያዳምጡ አድርጎ ገጠመኝ በቲቪ የከፈተላቸው አቋሙ ደስ የሚል ልጅ ነው። ግን ምስኪን ድሃ ነው ማለት ቤታቸው ራሱ ሄጄን የልጁን ቤት በጣም የሚያሳዝን ነው። እና መምህር አለችኝ አንደኛዋ ልጃቸው መሀል ላይ ያለችው ልጃቸው የሴትዮዋ፣ እኔ ልጁን ወደድኩት ጓደኛ ቢሆንስ አለችኝ። ወይ ደስ ሲል ግን እኮ ምንም የለውም ገንዘብ የለውም አልኳት። ልፈትናት ብዬ ነው እንዴ እኔ ያለኛ ምን ችግር አለው አለችኝ። ያንተን ትምህርት አዳምጬ እኔ አሁን ሀብት አለው የሌለው ብዬ ከጎዳና አንስቼ ቢሆን ገላውን አጥቤ አገባዋለሁ አለች። ልክ እንደዚህ ብላ ስትል እናትየዋ ላይ ያለው መንፈስ በፍጹም የተደበቀ ነበረ። አይሆንም አለ በፍጹም። እንዴ ተጠምቀው ተሸኝቶላቸዋል ምናምን አልተባለም እንዲህ አልኳት። እንዴት ድጋሚ ጮሁ ስላት እኔ እንጃ እስቲ ቆይ ማለት ከዛ በህብረት ጸሎት ይደረግ ተብሎ ከጎረቤት አንድ ካህን እንዳሉ ነግረው ነበርና ቄስ ይጠሩ ተባለ። ከዛ ቄሱ መጡ።
كذا أي عندي هاللون جرس أباغرين أمي أكوني من قومي ما يتنون جالف اللي قديو كهنا رلو ألقوا شو أي كديلم كديلم ساتشو يتارو تبع لك ها دبتر راسلو هون إني أكوني جالس ويو إني كعور بيتالو يتابلوت دبتر أنا شو كذا إني أباتي تارو تبع ما تونا عندي عندي شجرون نجارنا شو يا اللون بمولو كذا كنسر نجارا شو هذا أنت زي من ترى قاله يا أنا أنت قد كونه قالوا تدبترون ما سمي أباد لكا يتوهق قالوا نا نكيل نكيل يدا طالب كي رأيت تمارك كي نمي بارو بارا لكو أنقى يقال مال هذا أنت زي من ترى قاله يا أنا أنت قد أرى لزي تقاله تعلو تشوه أبره تشوه وتا قالوا كهلون ما لتنو ما بنوكسي أنت تدبترون كذا على نا وتا هزينا جرست مكوجي ساينور بتهيك أرم بلو ያው አይኖርም በርግጥ ምክንያቱም ይሄ ጉዳዩ ሌላ ቦታ የተፈጸመ ነው ከዛ ጸሎት ሲደረግ ድርሳለ ሚካኤል ይዞ መጥቶ ነበር ልጅ እንዴት ነህ ደህና ነህ ወይ እግዚአብሔር ይመስገን ማን ትባላለህ እኔ ተስፋ ስላሴ ይባላል ወሳይ ችግር የለውም አሁን እንግዲህ እኔ አላውቅም ምን እንደተፈጠረ ማላውቅም እንዴት መንፈሱ ምን ታረከ ብሎ እንደተነሳለህ አላውቅም እንጃ እስቲ እንጸልይና ቅዱስ ሚካኤል የሚሰራውን ያቃል ሲሉ ግዜ ጸሎቱንም አልፈልግም አለ መንፈሱ ድርሳሉንም ሰዓት ደግሞ እጄን እሰጣለሁ አለ አይ አንተ እጄን የምትሰጠው እኮ درسانو بميت عليه بساعات إن أتقعد الفرته نو سلوك زي إني أبات زور ولو هيجينا ها كمان فس كان دزي مراتي تشالا لنديالوي هاي أباتي مش يوم كهانو نو هاي تفوتهم هاي إني بزوك زي كمان فس كافل الله في علو الدمالوي كو عارفوا إنك أمت الله تندعي رب شو تنو الكوتشو هاي تو تو هاي رب شو مالو كذا يجلس الله ودرسانو بيخير يجلس الله ويجلا بده متعلقاتشو يجوا هم على تنو عندها شيء ساتو على بيتوس مثلا يعني لما دوتنا بزوم هذا دزينة ولا يعني من ورا استمروا استمروا أي سأل تنيان يا ما جز من فس من دمي لما قرأت بيارو قباتوش كانت بتلاقي كتم عدد كانت هنا غير بيجا باتشو طول ببرنا بل عندما تاوك أرجع غير هادون سيما تبتاتشو عندي مقتدر أنا سوينا لا تسارع وتسأل يزاس هو يوم مقتدر أنا زيت سارع لتشين دالي كذا آه باتي كتر الله قاتشو ساق أчин متو سأتالو سهتي يوني ودي لباشو تمل سو درسانو كخالك أولاد سأبل رجت جت سيارو ساتشو قاسي درسو ما مش أوجب مرة بل تنا كران غير علود كتفك أدل يما نقرأ له ولو بدن تنو نهوتو زك زك كارجو عون كيت نيمت أو هيدا حال التبال كم ندي لجوسي نقرأ هيدا حال التبال تدبكي هلا تلبسو تشوست أهونم تدبكي علو بل نهوت علود كأوست كقوم ساعتن تكفتو يتيت بوتان ده تدبك سيوتا يسيتي يوا شوراب لك أي شوراب غولفو مي بال نجار على سو شوراب لا يزيكا ببتولاي تبوتش قال عند جرا دمو يوست لبس كياو كسور يوست بانت مالا تني كرتا سون سون دمو عند جرا سون دمو تبوتش قال يمان يسيتي يوا لجوتش سوستم بانتو تشاتشو لاي جن عند أي جنيا درجو منفسو كقوم ساعتن جربا وشك وتان دزي قبتا دزي نوشك شو دلاي تقدر سيرا مالتنو አንዳንድ ጊዜ ቤት ውስጥ ካዝና ምናምን ያላችሁ ወይም ቆልፋችሁ ብር የምታስቀምጡ ሰዎች አላችሁ ሞኛት ሆኖ ከፊት ለፊት ቆልፋችሁት ከኋላ ሳጥኑ ጀርባ ላይ ሚስማሩ ኩርንችቶቹ ብቻ እንደዚህ ፈልቀቅ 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 አድርገው ብሩ መውጣት ይችላሉ ቁልፉ ሳይሰበር ማለት ብሩ ከወጣ በኋላ ሚስማሩ ወደ ነበረበት ይመልሱታል እንደዚህ ነበር የሚያደርገው መንፈሱ ሴት ልጅቷ ላይ እና በጣም ብዙ ብር ይጣፋል እና ግን ልጅቷ ልጅ ተብሎ አይታሰብም ከቱን መንፈሱ ነው የሚደብቀው ማለት ነው ወስዶ ይደብቀዋል ሴትዮዋ በመትፈልገው ሰዓት ገንዘቡ እንዳይገኝ ያርግና ሌላ ቦታ እንዲገኝ ያድርጉት እሺ መቼ ነው ዚያረኩት ይላሉ ሴትዮዋ እና ብዙ ችግር ፈጥሯል በአጠቃላይ ልብሶች የተወጨቁ ልብሶች ተገኙ አንጭ የምትባለው ማለት ነው ልጅቷ ይሄ ሁሉ ነገር ተጋለጠ ገረማቸው ሰውየው በል እንደዛ ከሆነማ እንግዲህ መጽሐፍ አለው ብሎኛል የሳቸው ልጅ መጽሐፍን ታመጣልኛል አነበዋለሁ ምንፍቅና ዶግማ ቀኖና ምናምን ለዚህ ይሄ የቤት ከሳናችን ህጻጽ ምናምን ከሌለበት አነብልሃለሁ ችግር የለውም አለኝ እንዴ አባቴ እኔ እኮ ድርሳነ ሚካኤልን የሚወድ ሰው ኑፋቅ ያለው ሊያስባሉ አልኳቸው ይሁን እሉኝ እንትናቸው ከተማደግ ሆኖ ግን በፍርሃት የሚኖረው አላር ለህ የሚያክል ሰው መቅረብ የማይወዱ ይሁን ችግር የለውም እንደፈለጋችሁ ብለው ወጡ መንፈሱ በበጮሁ ምንም ምንም ያን ያክል እንትን አላላቸው ግን ፈርተው ደንግጠው እንደነበረ በሶስተኛ ቀን ነው በአራተኛ ቀን ላይ እኔ እኮ በዛ ሰዓት እንደዛ ሲሆን ገርሞኛል እግዚአብሔር እንደዚህ ቅርብ ነው እንዴ ድርሳለ ሚካኤል ተጸልዮ እንደዚህ ጮሆ የተደበቀ ነገር የሚያወጣማ ከሆነ በረንብ በበረታ በረንብ በጸልይ እኮ መንፈስ ቅዱስን ያሳድርብኛል ብዬ ሳስብ ያደርኩት አሉ ሶስት ቀን ሙሉ አያችሁ እኛ አባት ልብ ገዙ እኛ አባት ልብ አገኙ ማለት ነው እግዚአብሔር
ወደ ልቦናቸው መልሷቸው ህዝብ እንዲያድሉ መንፈስ ቅዱስ አድሮባቸው እንዲተጓራካቸው አሁን ጎበዝናቸው በዚህ ምክንያት ማለት ነው የተደበቀ ጫርቁ ላይ የተደበቀ መንፈስ ተይዞ ነው ድጋሚ ነገር አንዳዲስ ይሄ ነገር የተፈጠረው ሰራተኛዋ ያለችበት ቦታ የት እንደሆነ ታወቀ መንፈሱ ተናገረ ቀጥታ ተቆም ተባለ ከዛ ወስዶ አየር ጤና ነው አዲስ ከተማ አየር ጤና አልፎ ማለት ነው አዲስ ከተማ ነው ብቻ ብቻ ወደዛ አካባቢ አለ ቶታል ነው ምናምን አለ እንደዚህ እንደዚህ ብቻ ዞሮ ዞሮ ተናገረና ዛሄዶ ቀጥታ ሂዱና ቤቷን እዩት ከዛ እኔ በሌላ ቀን እመጣለሁ እኔ አሁን ቸኩያለሁ ብዬ ተለያየን በሌላ ጊዜ ልጅቷ ቤት እኔና ወንድም ይየው የሰውየው የሴትዮዋ ልጅ አለ አይ መጨረሻ ልጃቸው ወንድ ነው ሁለቱ ሴቶች ናቸው ልጃቸው ጋር አብረን ተያዘን ሄደን አንኳኩተን ተከራይ ነች ጠራናት ልጁን ስታየው ድንግጥ አለች እንዴት መጣ ቤቢ ያለችው አንቺን ፈልግ የመጣሁኝ ፈልገልሽ ነበር እና ቤት ብዙ ካህናት ይጠብቁሻል እህቶቼ ላይና እናቴ ላይ ያድርክሽው የጥንቆላ ስራ ተጋልጧል ጸበል ቦታ ላይ ጮሃለች ምናምን ብለን ነገርናት ልጁ በተለይ ነገራትና በቃ ስትመቀኝብኝ ሰራው ልክ ልጅቱ ዛ መንፈሱ ላይ እንዳለው ነው ሴትዮዋ እንደ በቃ ነው የሚለው አሁንም ልጅቷ እንደዛ ነው የምትለው በቃ ሰራሁላት እሷም ሰራችልኝ እኔም ሰራሁላት ማን ተመቀኝብኝ አላት ማን ፍቅረኛዬን አስጠኝ አላት የምወደውን አሁንም ራሱ ባይኔ ይንከራተታል እንደዚህ ነው የምትለው ልጅቷ አዎ ግን ወንጀለኛ ነሽ የእግዚአብሔር በቤተ ክርስቲያን ወንጀለኛ ነሽ በመንግስት እንኳን ባትያዥም በቤተ ክርስቲያን ግን ወንጀል ሰርተሻልና መተሽ ቤት ብናወራስ አልናት ምን ጠቅማለሁ መንፈሱ ከተጋለጠ መንፈሱን ሸኙት አንቺን ሰዓት ገብያለሽ አንቺም ጸበል ትረጫለሽ ነይ ንሂድ አለበለዚያ አንቺ እዛ ሆንሽ እኛ እዚህ በተደጋጋሚ ሴትዮዋ ሲጠመቁ አሁንም ድጋሚ ልትልኪባቸው ወይም ደግሞ ካንቺ መንፈስ እየመጣ ሊያጠቃቸው ይችላልና ግዴታ መሰባሰብ አለባችሁ አልኳት እኔ እንኳን ጠንቋይ ቤት መሄድ አላቆምኩም ግን ለመቶ ካሰብኩኝ ቆይቻለሁ አለች ጥሩ ነይ አልኳት ከዛ ሽብላ በሯን ዘጋች አብረን ሄድን እሺ ካለችን ካህን በስልክ በቴክስት ልንጠራን ያሰብነው እሺ ስትለን ቄሱን ጠራናቸው እሳቸውም ካሉበት ከቤት ከሰል መጡ እግዚአብሔር ይስጣቸው በዚህ አጋጣሚ በጣም ነው ማከብሮት አባታችን እግዚአብሔር ያክብርልን አክብረውን ስለመጡ ጸጋውን ያብዛልዎት የዋህነት ሆነርተው እግዚአብሔር አግዞት ሰዎችን የሚያድኑበት ረጅም እድሜ ይስጥዎት ልጅቷ ገና ከብርት ገባ እግዚአብሔር ይሰራሉት ልጅቷ ገና ስትገባ እግዚአብሔር ይሰራ ሲሏት ጠብ ብለው ወደቀች መንፈስ አስጮህ ያቁ ምንም አይነት የሰይጣን ያለበት ቦታ ላይ እንኳን ውሎ ያቁምኛ አባት ግን የልብ ቅንነትና ንጽህና አለባቸው ከተማደግ ካህን በመሆናቸው ተጠቅመዋል አብሾ አፍልሆ አጼ ፋሩስ የለባቸው ግን ይሰግዳሉ ጎበዝ ናቸው በጣም ጥሩ ካህን ናቸው ከተማደግ ስላችሁ ምንድነው የቆሎ ትምህርት ቤት ምናምን አይደለም እንትናቸው ድቁናቸው እና ክህነታቸው በሰንበት ትምህርት ቤት ነው እና እኚህ እናት ልጅቷ ስትወድቅ አይተው የታባቱ ጠላት የወደቀ የታባቱ እያሉ ትንሽ እዛ ያለውን ሰው እንትን ብለው አስገርመውት ነበረ በአንድ ስቅም ገርሞናል ልጅቷ ስትወድቅ ወደቀች አይደለም ያሉት መንፈሳዊ እውቀታቸው ስላደገ በትምህርት ስለተለወጡ የታባቱ ጠላት የወደቀ የታባቱ ጠላት የወደቀ በልቀቃት ከልጄ ላይ ነው ያሉት እና እንባዬ መጣ በቃ በጣም ያስደነገጡን ከልጄ ላይ ልቀቅን ያሉት ልጄ ብለው ሲጠሯት ማለት ነው መተት ያደረገችባቸውን ልጄ ብለው ጠሯት ያኔ ልጄ ብለው አልጠሯትም ከዛ ካህኑ ማለቀሱ ማማ ጨርሶ እግዚአብሔር ይፈውሶት ድጋሚ መንፈስ ቢመጣ እንኳን እርሶ ይዘውት እርሶ ተቆጣጥረውት እርሶ እንዲሸኙት እግዚአብሔር ይፍቀድልዎት አላቸው አሜን አሉ ከዛ ወደ ልቧ ተመለሰች መንፈሱ ታሰረ በማግስቱ ትሸኛለህ ተብሎ ወደ ጸበል እንደሚሄድ ተነግሮ ዛዋድራ ለባለቤቷ ደውላ ከዛ በኋላ እርቅ ተፈጥሮ እኚህ አባት አስታርቀውልኝ ቤት ውስጥ ጥሩ ነገር ተፈጥሮ ወደ ቤት የመጣሁኝ ከዛ ወደ ቤት ስንመጣ አንዳንድ ጊዜ እንደዚህ ነገር ያጋጥመኛል ብያቸዋለሁ ምንድነው ማን ስለሆንክ ነው አንተ እንደዚህ የምታረገው ምናምን ብሎ አንቀጎ መሬት ላይ ሊያጣብቀኝ የሚፈልግ መንፈስ አለና ስመክራቸው ሳስተምራቸው የቆዩኋቸውን ሰዎች መንፈስ መጥቶ ሊፋለመኝ ይሞክራልና ቤተሰብ ጋር ችግር እስከመፍጠር እኔ ህይወት ውስጥ መጥቶ በልጆች ላይ በባለቤቴ ላይ በእኔ ላይ በተለያዩ በዙሪያ ባሉ ሰዎች ላይ አድሮ ችግር ሊፈጥር ይሞክራል መንፈሱ እና ማን ስለሆንክ ነው አንተ ብሎ ምናምን ለሊት ሲያስጨንቀኝ እንቅልፍ ሲነሳኝ ላበላብ ሲያጠምቀኝ አደረ ከዛ ጠዋት ተነስቼ ጸበል ሄጄ ተጠመቅኩኝ ድራሹ ጠፋ ማለት ነው እኔ ጋር የነበረው እና እሷ በምትጠመቅበት ሰዓት እኩል መጠመቅ ስለፈለኩኝ ጠዋት እሷ በዚህ ሰዓት እየተጠመቀች ነው ስለዚህ ጠዋት መሄድ አለብኝ ብዬ እኔ ማርያም እሷም እዛው ያለችበት ቦታ ላይ ስንጠመቅ እኔም ከላይ ለሄደ ማለት ነው ታውቆኛል ሲሄድ ለምንድን ነው ለሊቱ ሙሉ በእሷ መልክና
بلي لا ساعات أقبل للي لا سو بمية مسألة وده بتراو ويت أنقى أيوه هون على بيجي نمسبه سهيرة تبسو ما أنسلون كنوا الجين متنات كين ما أنسلون كنوا لجيتن لجيتن ونج لجيتن متنات كين يلا بعجت أرقى أنقى أيوه ورني ندزي كملت كان ندزي حاجة كين بنجري بقى جات ملك مالتنا تواتينا قراشينا موي بقى توات وديونو بس قبل هيدا ما ينفسن ما قوت أدر كنترول ما درج يستمرون أربعة وتشاتين المية شون رجع ميرجلن بهوت بتأني أكو يلن كذي بلاي من الله أستمرون بس قوار ما فتس أمان لبن إيه رمو يكرسنا ينس أهنا يبقى أتبع قد إيش هون يكرسنا قداش قد إيم عند كرسيان ما ينفسن يودك الله زيهم يركوس ما ينفسن عصرو سيج أوه ويمسياسك أي مايتن ندمي مثلك الله النجار يلا إني وانا من تاتشن ميوكلو كذا قتلوا دمو مجبارنا كذا قتلوا دمو سيد أنا على مفرات زهير دمو مفراتنا عليك من أبا كاتشون بيبي تاتشون لو سرات يوتش لجو تاتشون أرجو مهيروت لجو تاتشون دزي أرجو دفرو لي لا متفونو غروتشن أرجو مهيروت بتأم كالله لو النجار بالا مشفنو أبا كاتشون بتأش على تشو متأن بيتوس على بعدام سويهون سرات يوم تون زبين يوم يهون كان سهان إنجرا بالله إن أنت معرفاتك سوري مستعد عما مستعد متكم إيه نقدر يهونا هالوي إيه نقدر استيباكن ناندزي بوتانير زمر غانير بلو بيتسب ما سايت عندنا نقدر مو يهونا بوتانير سير هيد بلو مفكر نت أنا تون دي أجين ترسات جوست عند أي جواب ويمدمو يسوا ترسوس عند أت جوا يمن ما تنو حاميت مالتينو بقى بتأم كبادي هونا نقدر متجوت بتنشوا نقدرنو اللي جو شوا يسيتي يو اللي جو من سرابي تدرس سكان الجامعه درسوا لما يجينا استوى وقعدت كوفك رينين بلا بتناقرش بس استنا باراتني يقولوا تلي أيه وكو تتعلن كوز بلا ستناقر وردتنا اسكا سلت أندرس على شو سووا شيء ببيت سرعتين وتشاتشون بزبين وتشاتشون توتي هنا بقرب بمتل وتشو وشي بالوت بقولي بيتو تشاتشو بناك أشوا أشوا سووا شيء من ده هنا أشوا توقت بتشلو كهول سوغا بسلام نورو نميرو مسافة كنس سأزي كهول سوغارا بسلام متنور بتن ادمي هيوت تنت ملك هامي هو نسبة ناند تاغينيو نانت مجمرا ماني نيوم سو بأكل أينيو ليو تشاتو كبيتوست كالوت بادا كال كمات أنا تشو كالوت توت كابرا كاتو كالوت توت رجوش كارا بتوس سلم الملكو نو لي نت مين ورا يا عبد مو حابت نبرت بمي ورس بسات يبي سراتي يا تورسم زبنيا يورسم هاي تاوكانو زمد كالا ورو ينورا أسلامة ما هي متى مين ورا زمد كالا يورسال لذيس هم كأني كونا تشبت بنانتر ينت ألات ميهونو በተወሰነ መልኩ ቢያንስ የናንተ አባል የናንተ ተካፋይ ነው መሆን ያለበት ብዙዎቹ ወንድማማቾች ሆነው ለመተትና ለጥንቆላ የተዳረጉት ወይም እርስ በርስ ለመጠፋፋት የተዳረጉት በምን ምክንያት ነው ሲባል አንዱና ትልቁ ምክንያት እንጀራ አባት እንጀራ እናት ሆነው አቤት ውስጥ ሲያሳድጓቸው ልጆቹ አንዱ ያባት ልጅ አንዱ የናት ልጅ ሆኑና እናትና አባት በህይወት ሳይኖሩ ሲቀሩ ሀብትን ወርስ ሲካፈሉ በመተት አሱማ ያባት ልጅ ወይ የናት ልጅ ነው አንፈልግም ያን ልጆች ሆነን እንካፈሏለን ብለው በመተት ያባሩታል ከዛ ጎዳና ይወጣል ድቁስቁስ ይላል በቃ ይካፈሉ ይሁንላቸው ብለው አልቀሶ ወጥቶ ዘመድጋ ወይ ቡና ምታፈላ ወይ ሆነ ነገር ምትሰራ ባሪላ ተሸክማ ምትዞር ያደርጓትና ወይም ያደርጉትና መከራውን ሳይይኖራል በመተት እነሱ ተካፍለው ባለመኪና ሆኖ በመንገድ ይሄዳሉ ብዙዎቹ እንደዚህ አይነት ህይወት ውስጥ ይኖራሉ ግን የሚወልዷቸው ልጆች መልሰው እነሱን የሚያቃጥሉ ለሚሆኑት በግፍ የተገኘ ሀብት በውርስ የተገኘ ሀብት ሁልጊዜ ጤንነት የለውም የውርስ ሀብት ጤንነት ያለው ውርስ ከተገኘ ገንዘቡ እጃችሁ ከገባ በኋላ አስራት ስታወጡበት ደሃ ስትረዱበት ጤነኛ የሆነ አካሄድ ስትሄዱበት ነው ስለዚህ እባካችሁን ምእመናን በቤትም በቤተሰብም በጎረቤትም ሆነ በየትኛውም ቦታ ላይ እንዲህ አይነት ችግር ውስጥ የሆኑ ሰዎች ስታገኙ ይሄን ትምህርት ጋብዟቸው ስለነበረን ሰዓቱ ለአምላካችን ስም የተመሰገነ ይሁን ሰላም ሁኑ ساويت ارسيما سماعت هاي مانو تشنتو برخانيا يشبت امنت تسفى فكرو بتشنو يسوس كريستوس يستشنو امنت تسفى فكرو بتشنو يسوس كريستوس يستشنو
كدس من فساويت عرسي ما سمعت هاي ما نوتش نتو برخان يا يشبت امنت تسفى فكر وبتشنو ياسوس كريستوس ياستشنو امنت تسفى فكر وبتشنو ياسوس كريستوس ياستشنو هاي ما نوتش جيت بكش عرسي ما ناتي جيتاك سماي يا يش عرسي ما ناتي يلي بتنات يا ستش عرسي ما ناتي تزوب دكنا وامنتش عرسي ما ناتي امنت اسفى فكر وبتشنا ياسوس كريستوس يا ستشنا قدس منفساويت عرسي ما سمعت هاي ما نوتش نزو فرحان يا يشبت امنت اسفى فكر وبتشنا ياسوس كريستوس يا ستشنا امنت اسفى فكر وبتشنا ياسوس كريستوس يا ستشنا ወጣትነትሽ ያምርብሻል አርሴ ማናቴ ክርስትናሽን መስክረሻል አርሴ ማናቴ ንጉሥ አምላክሽ አክብሮሻል አርሴ ማናቴ የክብር አክሊል ሸልሞሻል አርሴ ማናቴ እምነት ተስፋ ፍቅር ውበትሽ ነው ኢየሱስ ክርስቶስ የሰጠሽ ነው قدس منفساويت عرسي ما سمعت هاي ما نوتش نزو فرحان يا يشبت امنت اسفى فكر وبتشنو ياسوس كريستوس يا ستشنو امنت اسفى فكر وبتشنو ياسوس كريستوس يا ستشنو ንጉሥ ቢወዳት በውበቷ አርሴ ማናቴ አልተለወጠም ጽኑ እምነቷ አርሴ ማናቴ እኛም ተማርን ከጽናቷ አርሴ ማናቴ ጸንታለችና በእምነቷ አርሴ ማናቴ እምነት ተስፋ ፍቅሩ ውበትሽ ነው ኢየሱስ ክርስቶስ የሰጠሽ ነው ቅድስ መንፈሳዊት አርሴማ ሰማዕት ሃይማኖትሽ ንጹሕ ብርሃን ያየሽበት እምነት ተስፋ ፍቅሩ ውበትሽ ነው ኢየሱስ ክርስቶስ የሰጠሽ ነው እምነት ተስፋ ፍቅር ውበትሽ ነው ኢየሱስ ክርስቶስ የሰጠሽ ነው ቅድስ መንፈሳዊት አርሴማ ሰማዕት ሃይማኖትሽ ንጹሕ ብርሃን ያየሽበት እምነት ተስፋ ፍቅር ውበትሽ ነው ኢየሱስ ክርስቶስ የሰጠሽ ነው እምነት ተስፋ ፍቅር ውበትሽ ነው ኢየሱስ ክርስቶስ የሰጠሽ ነው